አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ ጠቅላይ ሚኒስትሩ ስልጣናቸው ለመከከር እንደማይቀርብ አረጋግጡም። አሁን በሀገሪቱ የተፈጠሩትን ችግሮች ውጫዊ አድርገው ያብራሩ ሲሆን የመርጫ ቅስቀሳ የሚመስል ንግግርም በመከከር ማስጀመሪያው ላይ አድርጓል። ይህንን የተመለከተ ዝርዝር መረጃ ተዘጋጅቷል። ፕሬዚደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ የሚገናኙበት መድረክ ተፈጥሯል። የጉርቤታቸው ኬንያ ፕሬዚደንት ዊሊያም ሩቶ ደግሞ በቡድን 7 ሀገራት ጉባኤ ላይ ንግግር እንደማያደርጉ ይጠበቃል። ዝርዝር አለን። ለ7ኛው ፓትርያርክ እየታገሉ እንደሆነ የገለጹት ጳጳስ ተጨማሪ ሹመት ተሰጣቸው። ጠቅላይ ሚኒስትሩን የመረቁት እኔ ጳጳስ በታሪክ ያልነበረ ሹመት አግኝተዋል ምን የተባለው ይህንንም ይዘናል። አስተዳዳሪው በጥይት ተመቱ። በኦሮሚያ ክልል ጉጂ የአየር ጥቃት መፈጸሙም ተሰምቷል። ሌላኛው መረጃችን ነው። በአማራ ክልል እስረኞች ከፖሊስ ጣቢያ እንዲወጡ ከተደረጉ በኋላ ተረሸኑ። በክልሉ ውጊያዎች ከተደረጉ በኋላ የሚፈጸሙ የበቀል መልክ ያላቸው እርምጃዎችም የበርካቶችን ሕይወት እየነጠቁ ነው። እንቃኘዋለን። የቀድሞ የኢዜማና አዴፓ አመራሮች መታሰራቸው ተነገረም። ወዲህ ምክክር ንግግር፣ ወዲያ ደግሞ ጦርነት፣ እስርና ግድያ የብልጽግና ሰሞንኛ ቋንቋዎች ሆኖም ቀጥሏል። ይህንን የተመለከተ ሪፖርትም ታደምጣላችሁ። ከሁለት ዓመት በፊት በተደረገው ጦርነት ብቻ ለወደመው 44 ቢሊዮን ዶላር ያስፈልጋል ተባለም። የአሁኖቹን የኦሮሚያና አማራ ክልል ጦርነቶችን ሳይጨምር ነው የ2.5 ትሪሊየን ብር ማገገሚያ ገንዘብ ያስፈልጋል የተባለው። ትሰሙታላችሁም። የእስራኤል ሚኒስትሮች ሀገራቸው የተኩስ አቁምን ለማድረግ ከተስማማች መንግስቱን እናፈርሳለን ሲሉ ዛቱም። የደህንነትና የፋይናንስ ሚኒስትሮች ይህንን ያሉት ፕሬዚደንት ጆ ባይደን አዲስ አማራጭን ይዘው ብቅ ካሉ በኋላ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትሩ ስልጣናቸው ለመከከር እንደማይቀርብ አረጋግጡም። አሁን በሀገሪቱ የተፈጠሩ ችግሮችን ውጫዊ አድርገው ያብራሩ ጠቅላይ ሚኒስትሩ የምርጫ ቅስቀሳ የሚመስል ንግግርም አቅርበዋል። ሚሊዮን ዶላሮች ፈሰስ ተደርገው አመታት ፈጅቶ በተቋቋመ ኮሚሽን የተጀመረው የመከከር ማስጀመሪያ ሂደትም የብልጽግና ከፍተኛ አመራሮች በሙሉ የተገኙበትና የብልጽግና ያለፉ ስኬቶች የቀረቡበት የፓርቲው ጠቅላላ ጉባኤ ገጽታን የሚመስል ሆኖ ታይቷል። ኢትዮጵያውያን እየመከሩ ነው የተባለለት መድረክ ጠቅላይ ሚኒስትሩ ስለ ስንዴ መትረፍረፍ አንስተው ስለመናፈሻዎቻቸው ፎቶ መነሻነት አክለው ስለ ዲፕሎማሲ ድላቸው ጠቅሰው የብልጽግና ስኬቶች ያሏቸውን ያቀረቡበትም ሆኗል። ጠቅላይ ሚኒስትሩ በትናንቱ መድረክ ያደረጉት ንግግር በምክክር ሂደቱ ጥቂትም ቢሆን ተስፋ ለነበራቸው ሀገር ጎዳዶች ተስፋ አስቆራጭ ይመስላል። ጠቅላይ ሚኒስትሩ በስልጣናቸው ላይ መከክር የሚባል ነገር እንደሌለም አንስቷል። የሽግግር መንግስት እንዲመሰረት የሚያነሱ ኃይሎችንም በከፋፋይነት ፈርጀዋል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሀላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያኑት ሀሳብ እንጂ የኢትዮጵያን ሀሳብ አይደለም። እንግዲህ ጠቅላይ ሚኒስትሩ ይህንን የተናገሩት ከሰማይ በታች ባሉ ሁሉም ችግሮችና የመፍትሄ አማራጮች ላይ ምክክር ይደረጋል የሚል ስብከት ሲነገር ከከረመ በኋላ ነው። አስገራሚው ነገር እሳቸው ይህንን ሲናገሩ የመፍትሄ ሀሳብ ለማምጣት እየመከሩ ነው የተባሉ ግለሰቦች ያጨበጭቡ ነበር። ጠቅላይ ሚኒስትሩም በዛው በትናንቱ መድረክ ላይ የትኛውም ህዝብ የሚፈልገውን አማራጭ እንቀበላለን ሲሉ ተደምጧል። በዚህ ምክክር ለኢትዮጵያ እና ለኢትዮጵያውያን ጥቅም የሚውል ማንኛውም ሐሳብ፣ ማንኛውም ጠቃሚ ነገር ከየትኛውም ጫፍ ቢነሳ እኛ ለመተው ዝግጁ ነን። አንዲት ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም። ይህንን በተናገሩ በጥቂት ደቂቃዎች ልዩነት ግን ስልጣናቸው ላይ የሚሰጥ አማራጭ ሁሉ የተዘጋ ስለመሆኑ አረጋግጧል። የምክክር ሂደቱ የመጨረሻ የመፍትሄ አማራጭ የሽግግር መንግስትን ማቋቋም ነው የሚል ቢሆን እሱን አልቀበለውም በማለት በሀገሪቱ መሰረታዊ ጥያቄና ልዩነት ያላቸው ፋኖም፣ የኦሮሞ ነጻነት ሰራዊትም፣ ህወሓትም፣ ኦነግም፣ ኦፌኮም፣ ሌሎችም የፖለቲካና የትጥቅ አደረጃጀቶች የሌሉበት ምክክር የሚያመጣው ለውጥ ምን እንደሆነ ባይታወቅም ጠቅላይ ሚኒስትሩ ግን የቀደሙ የኢትዮጵያ ነገስታትን ጭምር አንስተው ጦርነት ሞከር ነው፣ አሁን ምክክር ነው የሚያስፈልገን ይላሉም። ላለፉት መቶ ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው። አጼ ቴዎድሮስ ብንል
ውጊያ አጼ ምኒልክ ብንል ውጊያ ነው። የብልጽግናው ፕሬዝዳንት የቀደሙ መሪዎችን አንስተው በጦረኝነት መድበው የሚናገሩት ከድሮን እስከ ግረኛው ታደር በሁለት ግዙፍ የሀገሪቱ ክልሎች ውስጥ አሰማርተው እየተዋጉም ኢትዮጵያን በአመታት ውስጥ ሳይሆን በክፍለ ዘመናት ውስጥ አይተው ለማታውቀው ሰብአዊ እልቂት ዳርገው ነው። ትናንት በመከከር ኮሚሽኑ መክፈቻ ካነሷቸው ጉዳዮች ውስጥ ትርክት ትልቁ ስብራት ነው ያሉበት ይገኝበታል። ይህንን ያሉት ነቀምቴ የተገኝተው 100 ዓመት የገዙንን ቅኝ ገዢዎችን በደምና በአጥንታችን አሸነፍን በሚል አንዱን የሀገሪቱን ህዝብ አሸናፊ ለኛውን ደግሞ ተሸናፊ ያደረጉበትን አደገኛ ትርክት ባሰራጩ ማግስት ነው። ህገ መንግስቱን ወደ sultaan እንደመጡ ያልቀደዱ ተሞክሮ ለመውሰድ ነው ሲሉም ተደምጧል። ትናንት ለአንድ ክልል ሲባል የሚቀደድ ህገ መንግስት የለም ማለታቸውን ግልብ ይሏል። ጠቅላይ ሚኒስትሩ ቀጥለውን በመላው ኢትዮጵያ የኬጂ ያንደኛና የሁለተኛ ደረጃ ትምህርት ላይ ስኬታማ ስለመሆናቸው አብራርቷል። ዩኒሴፍ 9 ሚሊዮን የኢትዮጵያ ህጻናት ከትምህርት ገበታ ውጪ ናቸው ካለ አንድ ወር እንኳን አልሞላውም። ትናንት ጠቅላይ ሚኒስትሩ የህዳሴውን ግድብ በተመለከተ 10 ምናምን ጊዜ የጸጥታው ምክር ቤት ለስብሰባ ተቀመጠብንም ብሏል። ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ 10 ምናምን ጊዜ ሴኩሪቲ ካውንስል ተቀምጧል። በእኛ ጉዳይ መግለጫ ወጥቷል፣ ማስፈራሪያ ተልኳል፣ አንዳንድ የእርዳታ ነገሮች ተቋርጠዋል። የጸጥታው ምክር ቤት 10 ምናምን ጊዜ የተቀመጠው በኢትዮጵያ ማስራብና አስገድዶ መድፈር እንደ ጦር መሳሪያ አገልግሏል፣ የጦር ወንጀልና የሰብአዊ መብት ጥሰቶችም ተፈጽመዋል በሚሉ ጉዳዮች ላይ እንጂ እሳቸው እንደሚሉት በህዳሴው ግድብ ላይ ብቻ አይደለም። በእርግጥ በግብጽ ግፊት 3 ጊዜ በጉዳዩ ላይ የጸጥታው ምክር ቤት እንደመከረም የምክር ቤቱ የአጀንዳ ዝርዝር ላይ ተቀምጧል። ቀጥል ያደርጉና እርዳታ እያስገባን ያለ ነው፣ እርዳታ አቅራቢዎችን እንቢ ብንል ስለሚከፉ ነው ሲሉም ተደምጧል። በስንዴም ራሳችንን ችለናል ብሏል። መንግስታቸው 22 ሚሊዮን እርዳታ ፈላጊ ህዝብ እንዳለው ለዓለም አቀፉ ማህበረሰብ ካሳወቀ ግን ወር እንኳንም ብዛም አልተሻገረም። እነዚህና መሰል የተሳሳቱ ገለጻዎች ጠቅላይ ሚኒስትሩ ለዛውም የኢትዮጵያ ተስፋ ነው በሚል አንዳንዶች በሚገልጹት መድረክ ላይ የተናገሩት ውሸት አስቸገረን ባሉ በጥቂት ደቂቃዎች ልዩነት ነው። ከበሬ ወለደ ከውሸት ከሚናድ መሰረት የመነጨ ፕሮፓጋንዳ ይበዛዋል። በሬ ወለደ ነው፣ ውሸት ነው። ውሸት መሰረት የለውም። ውሸት ለጊዜው እንጂ ጸንቶ ሊቆም አይችልም። ፕሬዚደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ የሚገናኙበት መድረክ ተፈጥሯል። የጎረቤታቸው ኬንያ ፕሬዚደንት ዊሊያም ሩቶ ደግሞ በቡድን 7 ሀገራት ጉባኤ ላይ ንግግር እንደሚያደርጉ ይጠበቃል። ጠቅላይ ሚኒስትር አብይ አህመድና የአስመራው ሰው የዓለም ሀገራት የአፍሪካ ጉባኤን በሚያዘጋጁበት ወቅት መገኘታቸው የተለመደ ነው። ሀገራት በአፍሪካ ውስጥ እግራቸውን ለመትከል በሚያደርጉት ጥረት ውስጥ የሚያቀርቡትን ግብዣ ገፍተው የማውቁ ግለሰቦችም ሆኗል። በተለያዩ መድረኮች ላይ ባለፈው አንድ አመት ውስጥ ቢገናኙም እነዚህ ሁለት የምስራቅ አፍሪካ ሰዎች ፊት ለፊት መነጋገር ግን ተስኗቸዋል። ባለፈው አመት መጨረሻ ግብጽ ውስጥ በይፋ ከተገናኙ በኋላ በተመሳሳይ መድረኮች ተደጋጋሚ ጊዜ ቢገናኙ መንገዳቸው ለየቅል መሆኑን በሚያረጋግጥ መልኩ ተገናኝተው ከማውራት ይልቅ በፎቶ መርሃ ግብሮች ላይ ሳይቀር የጎሪጥ ሲታዩም ተስተውሏል። ኢሳያስና አብይ በዚህ አመት ውስጥ እንኳን በሳውዲ አረቢያ፣ በሩሲያ፣ በጣሊያን፣ በቻይና የአፍሪካ መሪዎች ጉባኤ ላይ ጥሪ ቀርቦላቸዋል። ከቻይናው በስተቀርም ሁለቱም መሪዎች ተገኝቷል። ዛሬም ወደ ደቡብ ኮሪያ ሴኡል አቅንቷል። በዚህም አንድ አዳራሽ ውስጥ የሚታደሙበት መድረክ በድጋሜ ተፈጥሯል። የሁለቱም ሀገራት መሪዎች ልሳናትን በደቡብ ኮሪያ ደማቅ አቀባበል ተደረገልን ሲሉ አሳውቋል። ሁለቱ መሪዎች ከነገ ጀምሮ በሚደረገው የደቡብ ኮሪያ አፍሪካ ጉባኤ ላይ የሚሳተፉም ይሆናል። እነዚህ ሁለት መሪዎች መሰል ጉዞዎች ላይ እየተሳተፉ በሚገኙበት በዚህ ወቅት የምስራቅ አፍሪካ የዲፕሎማሲ የበላይነቱን የተረከበችው ኬንያው ፕሬዝደንት ዊሊያም ሩቶ ደግሞ በቡድን 7 አባል ሀገራት የፕሬዝደንቶች ስብሰባ ላይ ንግግር እንደሚያደርጉ ይጠበቃል። አሁን ሀገሬ ኬንያ ተከብራለች። ከቀናት በኋላ በጣሊያን በሚደረግ የቡድን 7 አባል ሀገራት የመሪዎች ስብሰባ ላይም ንግግር አደርጋለሁ ብሏል። ለ7ኛው ፓትሪያርክ እየታገልኩ ነው ያሉት ጳጳሱ ሹመት ተሰጣቸው። ጠቅላይ ሚኒስትሩን የመረቁት እኒ ጳጳስ በታሪክ ያልነበረ ሹመትን አግኝተዋል። ምን የተባለው ትግላችን 7ኛው ፓትሪያርክ ኦሮሞ እንዲሆን ነው የሚለው ንግግራቸው ከሰሞኑ መነጋገሪያ ነበር። አቡነ ሩፋኤል ከሶስት ወራት በፊት አቡነ ሉቃስ በአሜሪካ ጠቅላይ ሚኒስትር አብይ አህመድን በጨፍጫፊነት ፈርጀው የመከላከያ ሰራዊቱ አፈሙዙን ያዙር ዘንድ መናገራቸውን ተከትሎ በብልጽግናው ልሳናት ወጥተው ምላሽ የሰጡት የጋምቤላ የቤንሻንጉል ጉሙዝ
ሶሳ የቀለም ወለጋና ደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ ሆኖት አቡነ ሩፋኤል ነበሩ። አቡነ ሉቃስን በርገር የሚበሉ ሲገልጹና ከዛም ጠቅላይ ሚኒስትሩና መከላከያውን ሲከላከሉም ተደምጦ ነበር። የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። አሁን እንዲህ ጳጳስ ታሪካዊ የተባለ ሹመት እየተደረገ ባለው የሲኖዶሱ ጉባኤ ላይ እንዳገኘው ተሰምቷል። ቅዱስ ሲኖዶሱ ትናንት 7 አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ ውሳኔ ሰጥቷል። ባለፈው አመት ለኦሮሚያ አህጉረ ስብከት ከተሾሙ 9 ጳጳሳት መካከል 3ቱ ለወለጋ አህጉረ ስብከት የተሾሙ ሲሆን ወደ መንበረ ጵጵስናቸው ሄደው ማገልገል አለመቻላቸውን ገልጸው ዝውውር ጠይቋል። ይህን ተከትሎም ትናንት ቅዱስ ሲኖዶሱ በዚህ ጥያቄ መሰረት አቡነ ሩፋኤል በያዙት 3 አህጉረ ስብከት ላይ 4ቱን የወለጋ ዞኖችን አህጉረ ስብከት ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ 7 አህጉረ ስብከትን በአንድ ጊዜ መሩ ሊቀ ጳጳስም ሆኗል። አሁን አቡነ ሩፋኤል ትግሉ ያለው 7ኛው ፓትርያርክ ኦሮሞ እንዲሆን ነው ባሉ ማግስት 7 አህጉረ ስብከቶችን እንዲያስተዳድሩም ተሰጥቷቸዋል። ይህንን ኃላፊነት የተረከቡት ደግሞ አቡነ ሉቃስ የ6 ዓመት ጽኑ እስራት በተፈረደባቸው ማግስት ነው። አስተዳዳሪው በጥይት ተመቱ። በኦሮሚያ ክልል ጉጂ ያየረ ጥቃት መፈጸሙም ተሰምቷል። በክልሉ የኦሮሞ ነጻነት ሰራዊት ኢርቡ ሽኒጋ ያለው ዘመቻ ከተጀመረ ወዲህ በርካታ አካባቢዎች ላይ ውጊያዎች መደረጋቸውን ቀጥሏል። የነጻነት ሰራዊቱ ከሳምንታት በፊት ወደ መከላከያው ስልጠና ለመቀላቀል የተመለመሉ ወጣቶችን ለማስፈታት በከፈተው ጥቃት ማስለቀቁን በገለጸበት ምዕራብ ሐረርጌም አሁን ደግሞ በወረዳው ፖሊስ ጣቢያ ላይ ጥቃት አደረስኩ ብሏል። በምዕራብ ሐረርጌ ዞን ጭሮ ወረዳ ዳጋ ጭብሳ ፖሊስ ጣቢያ ላይ ነው ጥቃቱ ተፈጽሟል የተባለው። ከሰሞኑ በክልሉ ምዕራብና ምስራቅ አርሲ፣ በሆሮ ጉድሮ ወለጋ፣ በምስራቅ ወለጋና ከአዲስ አበባ በቅርብ ርቀት ላይ ጫንቾ አካባቢ የተኩስ ልውጦች መደረጋቸውም ይታወሳል። በጉጂ ደግሞ የአየር ጥቃት መፈጸሙ ታውቋል። በዚህም ሰላማዊ ዜጎች ተገድለዋል ነው የተባለው። ይህ በእንዲህ እንዳለ የመንግስት ኃይሎች የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች በሚንቀሳቀሱባት የሰሜን ሸዋ ደራ ወረዳ የሚደርሰው ጥቃትና እገታ አሁንም እንደቀጠለ ነው። አሁን የወጣው መረጃ ደግሞ የወረዳው አስተዳዳሪ በጥይት ተመተው ሆስፒታል መግባታቸውን የሚገልጽ ነው። የጉንዶ መስቀል ነዋሪዎች ጥቃቱን ያደረሱት በአካባቢው የሚንቀሳቀሱት የኦሮሞ ነጻነት ሰራዊት አባላት ናቸው ቢሉም በእርግጥም ጥቃቱን የፈጸመው አካል ግን በውል አልታወቀም። በአማራ ክልል እስረኞች ከፖሊስ ጣቢያ እንዲወጡ ከተደረጉ በኋላ ተረሸኑ። በክልሉ ውጊያዎች ከተደረጉ በኋላ የሚፈጸሙ የበቀል መልክ ያላቸው እርምጃዎች የበርካቶችን ህይወት እየነጠቁ ናቸው። ከሰሞኑ በሰሜን ሸዋ ባልጭና በአዊ ዞን ቲሊሊ የሆነው ሚሆን ነው። ከቀናት በፊት የፋኖ ኃይሎች በሰሜን ሸዋ ዞን ወደሚገኙት እንደ ደብረሲና፣ ጣርማ በርና ባልጭ ከተሞች በመግባት ጥቃት ሰንዝረው በመንግስት ኃይሎች ላይ ጉዳት መድረሱ ይታወቃል። በተለይም በምንጃር ባልጭ ታጣቂ ኃይሉ ከገባ በኋላ ከባድ መሳሪያ ከአረርቲ አቅጣጫ በተደጋጋሚ በመንግስት ኃይሎች ይተኮስ እንደነበርና በዚህም ምክንያት ሴቶችን ጨምሮ 8 ሰዎች መገደላቸውን ይገልጻሉ ነዋሪዎቹ። ይህን የከባድ መሳሪያ ድብደባ ተከትሎ የፋኖ ኃይሎች ከወጡ በኋላም በባልጭ ታስረው ከሚገኙ ወጣቶች ውስጥ 13ቱን የመንግስት ኃይሎች በማውጣት ረሽኗቸዋል፣ አስከሬናቸውም ሳይነሳ እንዲቆይ አድርገዋል ሲሉ ማክሏል። በአዊ ዞን ቲሊሊም እንደዚሁ 2 የመንግስት ሰዎች መገደላቸውን ተከትሎ ያጻፋ የሚመስለው እርምጃ በነዋሪዎች ላይ ነው ያረፈው ሲሉ ገልጿል። አንዳንድ ውጊያ ተከፍቶባቸው በነበሩ የክልሉ ስፍራዎች ላይ የመቀነስ አዝማሚያ ብታይም አሁንም የተኩስ ልውጥ የተከፈተባቸው ቦታዎች ግን አሉ። በጎጃም ደጀን ወረዳ እንደዚሁም ከባህር ዳር አቅራቢያ ወደ መራዊ በሚወስደው መንገድ ላይ የተከፈቱ ጥቃቶችም ይጠቀሳሉ። በደቡብ ጎንደር የእንቅስቃሴ ገደቡ እንደተጣለ ሲሆን መንገዱን ለማስከፈት ከሞከሩ የመንግስት ኃይሎች ጋር የተኩስ ልውጥ መደረጉም ተሰምቷል። የቀድሞ የኢዜማና አዴፓ አመራሮች መታሰራቸው ተነገረም። ኢዜማን በሊቀመንበርነት ያገለገሉትና ብልጽግና ያካሄደውን ምርጫ ህጋዊ ሽፋን እንዲሰጠው ከሰሩ ሰዎች መካከል አንዱ የነበሩት አቶ የሸዋስ አሰፋ ከትናንት በስቲያ መታሰራቸው ተሰምቷል። በአዲስ አበባ የጦርነት ይቁም ሰላም ይስፈን ሰላማዊ ሰልፍን እያስተባበሩ የነበሩ አካላት እያደነ ማሰሩን የቀጠለበት ብልጽግና ትናንት ስለ መከከር በሚያወራበት ዕለት አቶ የሸዋስን እንደዚሁም የቀድሞውን የአዴፓ ሰው አቶ አብዱራህማንን ማሰሩን ቤተሰቦቻቸው ገልጿል። አቶ የሸዋስ አሰፋ የብርሃኑ ነጋውን ኢዜማን በሊቀመንበርነት በሚመሩ
በመሩበት ወቅት የብልጽግና የመርጫ የትግራይ ጦርነት የኤርትራ ጦር ተሳትፎን ጭምር በመደገፍ አገዛዙን ካገለገሉት መካከል ይጠቀሳሉ። እንዲያም ሆኖ ለደጋፊዎቹና አገልጋዮቹ ሳይቀር ያልተመለሰው አገዛዙም ሰልፍ አስተባበሩ በሚል ሲያሳድዳቸው ከከረመ በኋላ አስሮ ወደ ሶስተኛ ፖሊስ ጣቢያ ወስዷቸዋል። ሰላም ይስፈን ጦርነት ይብቃ የሚለውን ሰልፍ ያስተባበሩት በርካታ ግለሰቦችንም አስሮ ወደ አዋሽ አርባ ወታደራዊ ማጎሪያ ማጋዙ የሚታወቅ ነው። ይበንዴ እንዳለ በ1997 ምርጫ ወቅት በአዴፓ በነበራቸው ተሳትፎ እስከ ተወካዮች ምክር ቤት አባልነት የደረሱት አቶ አብዱራህማን መታሰራቸውም ነው የተነገረው። ወደ ፌደራል ፖሊስ ግቢ አሁን ታስረው ተወሰዱ የተባሉት አንጋፋው ፖለቲከኛም ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን ድጋፋቸውን አብዝተው ከቸሯቸው ግለሰቦች መካከልም ናቸው። አሁን የታሰሩበት ምክንያት ግልጽ ባይሆንም ለሳቸው ቅርብ የሆኑ ሰዎች ግን ለፋኖ የድርድር ሰነድ አዘጋጅታል በሚል ነው ሲሉ ገልጿል። ወዲህ ምክክርና ንግግር የሚል ድግስ፣ ወዲያ ደግሞ ጦርነት፣ እስር፣ ግድያ የብልጽግና ሰሞንኛ ቋንቋዎች ሆነውም ቀጥሏል። ከሁለት ዓመት በፊት በተደረገው ጦርነት ብቻ ለወደመው 44 ቢሊዮን ዶላር ያስፈልጋል ተባለም። የአሁኖቹ የአማራና ኦሮሚያ ክልል ጦርነቶችን ሳይጨምር ነው የ2.5 ትሪሊዮን ብር በላይ ያስፈልጋል የተባለው። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የኢትዮጵያ ኢኮኖሚ ብልጽግና እንደሚለው ወደፊት ሳይሆን ወደኋላ ተመልሷል ብሏል። ኢኮኖሚው ከሰሜኑ ጦርነት በፊት የነበረው ቁመናን እንዲያገኝ 4 ዓመታት እንደሚያስፈልግም አመልክቷል። በትግራይ፣ በአማራ፣ በአፋርና ኦሮሚያ ክልሎች ተፈጥረው የነበሩና አሁንም ድረስ የቀጠሉት ግጭቶች በቀጥታም ሆነ በተዘዋዋሪ በማህበረሰቡ ህይወት ላይ ተጽዕኖአቸውን እያሳደሩ ስለመሆኑ ጥናቱ ገልጾም፣ ለዚህ ማሳያ የሚሆነው በፋብሪካዎች በመንገዶችና የኃይል ማስተላለፊያ መስመሮች ላይ የደረሰውን ውድመት ነው ብሏል። ግጭቶች በመንግስት ወጪዎች ላይ ከፍተኛ ጭማሪ ማሳየታቸውን፣ የሰሜኑ ጦርነት በተጀመረበት ዓመትም ጭማሪው 31 በመቶ መድረሱንም አመልክቷል። በኢትዮጵያ በግጭትና ጦርነት ከደረሰው ጉዳት መልሶ ለማገገምም 44 ቢሊዮን ዶላር ወይም ከ2.5 ትሪሊዮን ብር በላይ እንደሚያስፈልግ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመተባበር ባደረገው አዲስ ጥናት ማመላከቱን ሪፖርተር ዘግቧል። ሀገሪቱ በግጭቶችና ጦርነቶች ባለፉት ጥቂት ዓመታት ከአጠቃላይ ምርቷም 7.5 በመቶ የሚሆነውን እንዳጣች ጥናቱ ማረጋገጡንም ዘገባው ጠቅሷል። ቀጥታ ያስከተለው ውድመትና ከውድመቱ ጋር በተገናኙ ተያያዥ ኪሳራዎች ምክንያት በጠቅላላ ምርቱም ወደ 12 በመቶ ዝቅ እንዳለምን የታወቀው። የገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናት ለመልሶ ግንባታ 29 ቢሊዮን ዶላር እንደሚያስፈልግ አሳውቆ ነበር። አዲሱ ጥናት በአማራና ኦሮሚያ ክልሎች ባለፉት 2 ዓመታት በተከሰቱ ጦርነቶች የደረሱ ጉዳቶችን አላካተተም። የእስራኤል ሚኒስትሮች ሀገራቸው የተኩስ አቁም ለማድረግ ከተስማማች መንግስቱን እናፈርሳለን ሲሉ ዛቱም። ሁለት ቀኝ ዘመም የእስራኤል ሚኒስትሮች ሀገራቸው ተኩስ አቁም ላይ ከደረሰች የጥምር መንግስቱን እናፈርሳለን፣ ስልጣንም እንለቃለን ነው ሲሉ የዛቱት። ሁለቱ ሚኒስትሮች ይህንን ያሉት የአሜሪካው ፕሬዚደንት ጆ ባይደን በጋዛ ያለው ጦርነትን ለማስቆም አማራጭ ያሉትን መፍትሄ ማቅረባቸውን ተከትሎ ነው። የፋይናንስ ሚኒስትሩ ቤንዛኤል ሲሞትሪች እናም የብሔራዊ ደህንነት ሚኒስትሩ አታሜር ቤን ጋቪር ሐማስ ሙሉ በሙሉ ሳይወገድ እስራኤል ወታ ድራይ ምጇን የምታቆም ከሆነም የተኩስ አቁም ስምምነትም ከደረሰች እርምጃው ይጠብቃታል ብለዋል። ሁለቱ ሚኒስትሮች ይህንን ይበሉ እንጂ የተቃዋሚ ፓርቲ መሪው የኢር ላፒድ የኔታንያሁ መንግስት የተኩስ አቁም ስምምነት ለማድረግ ቢወስን ለመንግስት ድጋፍ እሰጣለሁ ብለዋል። ፕሬዚደንት ባይደን ባቀረቡት አማራጭ መሰረት የተኩስ አቁም ስምምነቱ በሶስት ደረጃዎች ተፈጻሚ ይሆናል። በቅዱ መሰረት በስድስት ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖሩባቸው አካባቢዎች ይወጣል። ስምምነቱ በሐማስ እገታ ስር ያሉ ሰዎችን ነጻ እንደሚያወጣና በጋዛ ቋሚ የሆነ የተኩስ አቁም ስምምነት እንዲደረስ አድርጎ ጋዛን ወደ መልሶ መገንባት የሚያስገባ ነው። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በበጎ እንደሚመለከተው አሳውቋል። አንድ ከፍተኛ የሐማስ መሪም እስራኤል ስምምነቱን ተፈጻሚ የምታደርገ ከሆነም ሐማስ እቅዱን ተግባራዊ ያደርጋል ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነጻ ሳይወጡ የተኩስ አቁም ለማድረግ አለስማማም ብሏል። የፋይናንስ ሚኒስትሩ ሲሞትሪች አሜሪካ ያቀረበችውን አማራጭ ተፈጻሚ የሚያደርግ መንግስት አካል ሆኖ መቀጠል እንደማይችሉም ለጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሳወቁ ገልጿል። የፋይናንስ ሚኒስትሩ ሐሳብን የተጋሩት የብሔራዊ የደህንነት ሚኒስትሩም ስምምነቱ ሐማስን የማጥፋት ዓላማውን ትቶ ጦርነት የሚያቆም ነው፣ ይህ ለሽብርተኝነት እድል የሚሰጥና የእስራኤልን ደህንነት አደጋ ላይ የሚጥል ቸልተኛ አማራጭ ነው ብለዋል። የደህንነት ሚኒስትሩ ስምምነቱ ተግባራዊ ከሆነም የእስራኤል ጥምር መንግስትን ለማፍረስ የተቻለኝን ሁሉ አደርጋለሁ ሲሉ ዝቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም